ጋር አደረሰን። ጉባኤዎቹ ብዙ የሚጠበቁ ጉባኤዎች ነበሩ። ህዝብም አባሉ ወዳጅ መንግስታትና ድርጅቶችም ከዚህ ጉባኤ ምን ይመጣል የሚል ምን እንዲመጣ ሲፈለጋል የሚል ብዙ ግምቶች ነበሩ ይመስለኛል። የህወሓት ጉባኤ ባይ ጉባኤው መላው የትግራይ ህዝብ የሌሎች ብሔር ህዝቦችም በርካታው ሲከታተሉ የነበረ ይመስለኛል። በድረገጽ በቴሌቪዥን በጋዜጣ እና አንዱ ነገር የሚያሳየኝ በተለይ ህዝቡ በመልካም አስተዳደር ዙሪያ ምን መፍትሄ ያመጣሉ፣ ምን ትኩረት ይሰጣሉ ይመስለኛል። ሁለተኛ በድርጅቱ አባልና ደጋፊዎች ዘንድ ደግሞ በድርጅቶቹ ጥንካሬ በድርጅቱ ጥንካሬን ይበልጥ ማጎልበትና ለቀጣይ መድረክ ብቁ ማድረግ ምን ይወሰናል፣ ችግሮቹን ምን ያህል ይፈትሻል፣ በመልካም አስተዳደር ዙሪያ ያለው ችግርስ ምን ያህል ይፈታል የሚል አጀንዳ ላይ ያተኮረ ይመስለኛል። ስለዚህ ህዝቡም አባሉም እንደፈለገው ነው የሆነው ጉባኤው የሚመስለኝ ከሞላ ጎደል። ለምን ጉባኤው ጠንካራ ነበር። ጉባኤተኛው ልክ እውነትም የበላይ አካል እውነትም የድርጅቱ ከፍተኛውን ስልጣን ያለው አመራሩን ይሄ ጥሩ ሰርታቸዋል፣ መልካም ነው፣ እንቀጥልበት አጠናክረን፣ ይሄ ግን ጎድለዋል፣ ይሄ ደግሞ በተለይ መልካም አስተዳደርና የውስጥ ድርጅት ጥንካሬ ደግሞ በጣም ጎላ ያሉ ችግሮች አሉበት፣ ችግሮችም ተንከባለዋል ሳይፈቱ ለምንድን ነው? እዚህ ላይ የአመራሩ ሚና ምንድን ነው? የበላይ አመራሩ የውስጥ ሁኔታስ ምንድን ነው የሚል ጥያቄ ሳይቀር ነው ጠንከር ብሎ ያቀረበው እና እንደዛ መሆኑ ወደነዋል። እንደዛ እንዲሆንም ነው የሚፈለገው ጉባኤ ጠያቂ፣ ፈታሽ፣ ድክመቶች፣ እጥረቶች እንዲስተካከሉ የሚፈልግ ስኬቶችን ደግሞ በሚዛናቸው በልካቸው እውቅና ሰጥቶ እንዴት ይበልጥ እናጠናክራቸው የሚል ስለዚህ የህወሓት ጉባኤ ሳየው እንደዚህ አይነት ጥንካሬ የነበረው የራሱን የሚጠበቅ ሚና በአግባቡ እና በሚገባ የተጫወተ ጉባኤ ነው። እንደዛ አይነት ጉባኤ ስለነበረም አመራሩ ይበልጥ የውስጡን ሁኔታ ጥንካሬውም ድክመቶችም ግልጥልጥ አድርጎ ለጉባኤው ግልጽነት ባለው መንገድ እንዲገልጽ አስችሏል። ጉባኤውም ይህን ካየ በኋላ አመራሩ ስኬቶቹ እንዳሉ ሆነው ስኬቶቹም ያመጣ አመራር መሆኑን እውቅና ሰጡ። አመራሩ ድክመቶቹንም ለማየት በተለይ ዘንድሮ በ2007 ማለት ነው ጠንካራ ጥረትና ቀጣይ ጥረት እንዳደረገ ተስፋ የሚሰጥ አበረታች መሻሻሎች እንደታየ ድክመቶች በማየት ዙሪያና በመፈተሽ ዙሪያና መፍትሄ ለማምጣት ጥረት በማድረግ ዙሪያ ይበልጥ እርስ በርስ ተገማግሞ ተወቃቅሶም ውጤት በማምጣት ዙሪያ ስለዚህ ጉባኤው ጠንከር ማለቱ አመራሩ ደግሞ ይበልጥ ግልጽ ሆኖ ለጉባኤው መቅረቡ በግልጽ ክርክርና ውይይት ደግሞ ወደ ጥሩ መግባባት የደረሰና ስለ ድክመቱም ስለ ጥንካሬውም ስለ ቀጣይ ጉዞም ጥሩ መግባባት ተፈጥሮ
የተለያየንበት ጉባኤ ስለነበረ ስኬታማ ጉባኤ ነው ነው የምለው። የህወሓት ጉባኤዎች የኢህአደግም እንደዚሁ ነው፣ ተመሳሳይ ነው። በየድርጅቱ ጥሩ ጉባኤዎች ስለተካሄዱ የእነሱ ማጠቃለያ ስለነበረ ኢህአደግም እንደ ኢህአደግ በሀገር አቀፍ ደረጃ እነኝህን ችግሮች አንደኛ የውስጥ ድክመቶች፣ ሁለተኛ የመልካም አስተዳደር ችግሮች በሚገባ ፈትሾ ትኩረት ሰጥቶ መፍትሄዎችም ላይ በደንብ መግባባት ተፈጥሮ ጠንከር ያለ ቃል ገብቶ ነው የወጣው። ስለዚህ ሁሉም ጉባኤዎች ሁለቱም ስኬታማ ነበሩ። እንግዲህ የሚጠበቀው ነገር ምንድን ነው? አንደኛ ኢህአደግም ህወሓትና ሌሎች አባል ድርጅቶችም ምን ያህል የመልካም አስተዳደር ችግርን በጥልቀት በትኩረት ፈትሸው ችግሩ አሳሳቢ መሆኑ ተገንዝበዋል። ይሄ አሁን የተደረገ አይደለም፣ ከአንድ አመት በፊት የተደረገ ግምገማ የድርጅቱና ኢህአደግ ጀምሮ እየተግባባንበት የመጣን ነገር ነው። ዘርፎር የችግሩ አሳሳቢነት ላይ እና መልካም አስተዳደር ለራሱ ብቻ ሳይሆን ልማቱንም እየጎዳ መሆኑ፣ ህዝቡንም በጣም ቅር እያሰኘ ጉዳይ መሆኑ እና አብዛኛው ደግሞ የመልካም አስተዳደር ችግር ከአቅማችን በላይ አለመሆኑ፣ አንዳንዱ ከአቅማችን በላይ ጊዜ ሊሆን ይችላል፣ ጊዜ ይወስድ ይችላል። ስለዚህ በአቅማችን ልንፈታው የምንችል ግን ያንከባለል ነው እንዳለና እዚህ ላይ ካሁን በኋላ ጊዜ መስጠት የለብንም። ካሁን በኋላ ምክንያት ማብዛት የለብንም። ካሁን በኋላ ቢያንስ መፍታት የምንችለውን ካልፈታን ተጠያቂነት ጠንከር ብሎ ከላይ እስከታች ተግባራዊ መሆን አለበት። ህዝቡም የመሰለውን ጫና የመሰለውን ውሳኔ እኛ ላይ እንዲያሳርፍ ዝግጁ መሆን አለብን። መንፈተኮ ስለዚህ አንደኛ የተሻለ ቁርጠኝነት፣ ጠንካራ ቁርጠኝነት ታይቷል። ጠንከር ያለ የችግሩ አሳሳቢነት ላይ መተማመን ተደርሷል። ይሄ የመፍትሄው ግማሽ ሊባል የሚችል ነው። ሌላው ዘርዘር ያለ የመፍትሄ ሀሳቦች ከአሁን በፊት የተቀመጡ አሁን የሚበልጥ ተጠናክረው ይሄዱ ይተግበሩ የተባሉ አሉ። በተለይ ኃላፊዎች ምደባ ላይ እና ተጠያቂነት ላይ ብቁ ኃላፊዎች አሉ። ስራቸውን የሚሰሩ የሚወስኑ፣ ችግር የሚፈቱ፣ ህዝብን የሚያዳምጡ፣ ተሰሚነትም ያላቸው፣ ውጤታማ የሆኑ እዚህ ላይ ችግር ያለባቸው ደግሞ አሉ። በርከት ያሉ በየደረጃው ይህን እናስተካክል። መጀመሪያ ቦታ ቦታውን ያስበው የሚሆንና የማይሆነውን የሚሰራና የማይሰራውን የሚለይ ለውጥ ማምጣት የቻለና የማይችል ወደፊት የመቻል ተስፋ ያለውና የሌለውን ለይተን አሸጋሽገን እንሄድ የሚል ነው። ሁለተኛው ሙያተኛውም እንደዚሁ ቀናማ ሙያተኛ አለ፣ ሰራተኛ በሙያውም በስነ ምግባርም ጥሩ የሆነ ውጤታማ የሆነ ህዝብም ሰራተኛም የሚያምነው የሚያከብረው እንደዚህ አይነቱን መሸለም፣ ማበረታታት፣ ለተሻለ ቦታ ማጨት ይገባናል። መሀል ያለ ደግሞ አለ። እሱን ደግሞ ወይ የአቅም ነው ችግሩ ወይ ሌሎች ችግሮች አለበት። እሱን መደገፍና ማጠናከር ማብቃት የማይሆን ደግሞ አለ። ተሰግስጎ ተሸክመ ነው የምንሄድ ያለ ህዝብን የሚያስለቅስ መስሪያ ቤትን መንግስትን የሚያስወቅስ ስራን የሚያኮላሽ እሱ ላይ ደግሞ ጠንከር እንበል። በቂ እድል ተሰጥቶታል። የህዝብም የሰራተኛም የኃላፊም ምክር እና ወቀሳ ተሰጥቶታል። ምንም ተስፋ የሌለውን ምንም የማይሻሻለውን ለምንድን ነው ይዘን የምንሄደው? ይህን ደግሞ ማራገፍ ነው። ስለዚህ በዚህ ሶስት ደረጃ መድቦ ማስተካከል። ስለዚህ መጀመሪያ አመራሮች ላይ ማስተካከል በየደረጃ
ለተኛ ሙያተኛው ደሞ ጥሩ ሆነውን ትንሽ አቅም የሚያንሰውና ወደፊት ጥሩ ሊሆን የሚችል እገዛም ያስፈልገውን ምንም ማይሆነውና መወገድ ያለበት ለዚህ የሚሆኑ የለውጥ ፕሮግራሞች አሉን። እነሱን ጠንከር ብለን መተግበር ከዛ ህዝቡ እንዲያግዘን ሊያግዘን ደሞ ዝግጅ ነው። በመረጃ በግምገማ ጫና በመፍጠር ተጠያቂ በማድረግ ኃላፊዎችንና ሰራተኞችን የፍትህ አካላትንም እንደዚሁ ምክር ቤቶችም ጠንከር ብለው አስፈጻሚውን አካል እንዲቆጣጠሩ የህዝቡን ስሞታ እንዲሰሙ መገናኛ ብዙሃንም ደፍረው እና ጥበቃም ከለላ ማግኝተው የመልካም አስተዳደር ችግርን በመጋለጥና መፍትሄውን በማሳየት በመጠቆም ረገድ የተሻለ ስራ እንዲሰሩ እናበረታታ። አቅም እንፍጠርላቸው፣ ድጋፍ እንስጣቸው። ይሄን ሲያረጉ የሚያጠቃቸው የሚያደሰናክላቸው ካለም ከለላ እንስጣቸው። እነኚህ ናቸውና በእነኚህ ዙሪያ በዚህ አንድ አመት ሁለት አመት አጥጋብ ሊባል የሚችል ለውጥ ማምጣት አለብን ብለን ነው የተነሳ ነው። ስለዚህ ይሻሻል ይሆናል ከህዝብ ጋር ሆነን የሚል ተስፋ ነው ያለው። በጣም ደስ ያለኝ ነገር ስለታመመ ስላልቻለ ስለምን ሳይሆን የተተካው አባይ ከነ አቅሙ ከነ ብቃቱ ከነ ተቀባይነቱ እያለ ስለተተካ እንደዛ ነው መሆን ያለብን። መተካካት ከኔ በፊትም የተተኩት እንደዛ ናቸው፣ ወደፊትም የሚተኩት እንደዛ ይሆናል ብዬ ገምታለሁ። የመተካካት አቅጣጫችንና መመሪያችንም ይሄን ነው የሚለው፣ አቅቶን እስክንወድቅ ድረስ አንቆይ ስልጣን ላይ ከነ አቅማችን እያለን ከነ ተሰሚነታችን እያለን ወጣ ብለን ማገዝ የምንችልበት አቅምና ተሰሚነት እያለን ወጣ ብለን ቦታውን እድሉን ስልጣኑን ለተኪዎቹ ሰጥተን በጎደለውና እነሱ በፈለጉት መጠን ማገዝ ይሄ ስኬት ነው። እምነት አጥተን ካለኛ ሌላ ሰው አይችለውም ብለን ወይ እናንተ ከሌላችሁ ድርጅቱ ጠፋ ተብለው ተኪ ሳናፈራ የሚቀጥል መሆኑ የስርዓት ይሄ ድርጅት ምንም ዋስትና የሌለበት ሁኔታ ተፈጥሮ ቢሆን ኖሮ መጥፎ ነበር። ስለዚህ የመተካካት አላማውና አፈጻጸም አካሄዱ ይሄ ነበረ። በዛ መንገድ ስለተፈጸመና እኔም በዛ መንገድ ከና አቅሜና ደስ ብሎኝ ፈልጌም የግድ መተካት አለብኝ በዚህ ጊዜ ከዚህ በላይ መቆየት የለብኝም እንዳውም ብዙ ቆይቻለሁ ብዬ በመተካቴ ስኬትም አሁኛለሁ ድርጅቱም ስኬታማ ሆኗል ብዬንም አሁነውና እንደ ስኬት ደስ ብሎኝ የተቀበልኩት ስራ ነው። እንግዲህ ጉባኤተኛው ለምን እንደዛ እንዳለ ከጉባኤተኛውም ከህዝቡም ጠይቃችሁ ታዝባችሁም የምትረዱት ይሆናል። በአንድ በኩል የቆየ ስራችን እስካሁን ስንሰራው የቆየ ነው። እኔም ሌሎችም የፈጠር ነው ተአማኒነት ይመስለኛል። ሁለተኛ ያ ተአማኒነት እንዳለ ሆኖ አሁን ይበቃናል ስንል እኔም ስል እንደዛ የመተካካት አላማው አካሄዱ ምኑ እንኳን ጉባኤው የገባው ቢሆንም ግልጽ ሆነለት ቢሆንም ግን እስኪ የተወሰኑት ቢያንስ ገለገለ ትንሽ ቢቆዩልን፣ ትንሽ ቢያግዙ፣ ትንሽ በቀጥታ ቢሳተፉ፣ ትንሽ ይችን ቢሰሩ የሚል አሁን ያለንበት ሁኔታ ትንሽ ከበድ የሚል እንዳይሆንና ይሄን ግምት ውስጥ ያስገባ ተጋግዞ መሄድ ያስፈልጋል የሚል ነው።
ግን ወጥተንም ልንሰራው እንደምንችል ይሄ እገዛና መተጋገዝ ይሄ ድጋፍ መውጣት ማለት እኛ እንደ የመንግስት ጥሮት አይደል ተቀለህ መስራዮችን ዞር ብለህ ማታይበት አይነት አይደል ከፓርቲ አመራር ቦታ ነው የምንለቀው እንጂ የፓርቲውን ስራ አንተውም የመንግስትን ስራ አንተውም በተለያየ መንገድ በተለይኛ ልምድ ልናሳልፍና እኛ ክፍተት ልንሞላ በምንችልባቸው የተመረጡ ስራዎች እስከ ለተልፈታችን ድረስ እንቀጥላለን እንደግፋለን እንደዛ ነው የኛ መተካካት አላማ ነው ይሄ ስራ አይደለም የቀጠር ተቀጣሪ ሆኜም ሰራው አይደለም ስለዚህ ስራ ስትለቅ ጥሮታ ስትወጣ ሌላ ቦታ ላይ ወደ ሌላ የግል ስራ ይሄዳል ወይ ሌላ ነገር እኛ ጋር እንደዛ አይደለም አላማው ጋር አለው ድርጅቱ ጋር አለው አገለግላለሁና በአንድ በኩል የአመኔታቸው መገለጫ ይመስለኛል በሌላ በኩል ደግሞ አሁን ያለንበት ሁኔታ ላይ ትንሽ የገመገምነው ነገር ከበድ ያሉ ችግሮችም አሉ መልካም ስኬቶችም አሉ ምን ገባበት ያለን ሁለተኛው የእድገትና ትራንስፎርሜሽን ደግሞ ካለፈውም የከበደ ይሆናል ስለዚህ እሱ ስለሚያሳስባቸው ይመስለኛል እንደዛ ያሉት ግን በኋላ የግድ እንደዛ እንደሆነ መተካካቱ እንደሆነ የሚጠቅመው ጊዜያዊ ነገር ማየት እንደሌለብን ለዘላቂ የሚጠቅመው አሁን መውጣት እንደሆነ ለማስረዳት ጥረት አድርጌያለሁ ሌሎችንም ለማስረዳት ጥረት አድርገዋል ስለዚህ በዚህ መንገድ ነው የሄድንበት ትልቁም ነገር የሚመስለኝ እንደዚህ አይነት ስራ ላይ ይቅርና ይሄ ለዓላማ ለሀገር ለህዝብ ብሎ የቆመ ድርጅት እና አመራር ሌላ ኃላፊነት የንግድ ድርጅት የሌላ ስራ ተቀጥረህም ሰራተኛው ህዝቡ መታገለግላቸው ብቻ እንዲያምኑ በስራ ውጤት በቅንነት በአሳቢነት ለሌላው በራስን አሳልፎ መስጠት የራስ ጥቅምን ያዛርጎ ተገዥ ለሀገር ለህዝብ ለድርጅት ጥቅም አርጎ መስራት ይመስለኛል ተአማኒነት በነባሩ አመራር ላይ የፈጠረው እኛ ደግሞ እንድንወደድ እንድንጨበጨብልን ብለን አይደለም እንደዚህ ይሆን ነው ለመሞት ላይ ወጣ ነው ድሮም እስካሁን ቆያለንም ብለን አይደለም ዘርፎር ህይወታችን ገና ስንወጣ ወደ ትግል ለህዝብና ለሀገር ያስረከብን ስለሆን እንደ የሥራ ቅጥር ወይ እንደ ግዚያዊ የሆነ ጥቅም ማግኛ ነገር ስላልሆነ የገባንበት ያንን ጠብቆ መሄድ መቻል ለአስርተ ዓመታት ከባድ ነው። ያን ዓላማ ያን ጽናት ያን ተአማንነት ለተወሰነ ዓመታትም ጠብቆ መሄድ ከባድ ነው ለአስርተ ዓመታት ደግሞ ይበልጥ የሚከብድ ይመስለኛል ግን ህዝቡ ማግዞን አባሉ ማግዞን አመኔታ ባሳደረብን ቁጥር ስኬት በተመዘገበ ቁጥር ይበልጥ ለህዝቡ ለዓላማው ለሀገር የላቀ ዝግጅነት እንዲኖረን ውስጣችን ቃል ኪዳን እያሳደርን እምነት እያሳደርን ስለሄድ ነው ይመስለኛልና የሌሎቹ ሰማዕታት አቶ መለስም የነሃየለም የሁሉም ሰማዕታት ይሄ ነው የነበረው ፎር ለሞት የወጣ ሰው ለመስዋዕትነት ራሱን ያዘጋጀ ሰው ህይወቴ የኔ አይደለም ፋክት የቤተሰብም አይደለም የሀገሬ ህዝብ ነው እሚል ከልብ የመነጭ እምነት የጸና እምነት ደም ውስጥ አጥንት ውስጥ የገባ እምነት ስለሆነ ነው ይሄ ወደ ተግባር መመንዘር ድክመት አልነበረንም ማለት አይደለም ሁላችንም ነበር አመራሮች ባንድ ወይ በሌላ ወቅት ድክመቶች ፈጽመናል ስህተቶች ፈጽመናል ግን ጥሩነቱ
ከድክመቶች እየተማርን መጥተናል። ከስተቶች ከውድቀቶች እየተማርን እያረምን መጥተናል። በእብሪት በስኬት አልሰከርንም። ለውድቀት የሚዳርጋቸው አመራሮች እና ድርጅቶች መንግስታት ይሄ ነው። በስኬት መኩራራት ከመጣ ነው፣ መታወር ከመጣ ነው። በውድቀት ጊዜ ጨለምተኝነት እና ራስን መውደድ መሸሽ ከመጣ ነው። እነኝን ሁለቱን ማስወገድ ስለቻልን ይመስለኛል የዘለቅ ነው። በተአማኒነት እና ከስህተታችንም እየተማርን እያሻሻል። ስለዚህ እኔ የምረዳው እንደዚህ ነኝ። ግን የበለጠ ከህዝቡም ከአባሉም የተሻለ ማብራሪያ ይገኝ ይሆናል ብዬ ገምታል። በደርግ ጊዜ የረሃብ ሀገር፣ የጦርነት ሀገር፣ በደርግ ውድቀት ማዜማ ደግሞ ልትበተን የተቃረበች ሀገር፣ ምናልባትም እንደ ሩዋንዳ፣ እንደ ላይቤሪያ፣ እንደ ጎዝላቪያ፣ እንደ ሶማሊያ ትተራመሳለች። እልቂት ብተና ይመጣል የሚል ስጋት፣ ትንበያ እና ምልክቶችም ጭምር የነበረባት ሀገር ናት እና ከዛ ወጥተን ሰላም በአስተማማኝ የሰፈነባት ሀገር ማድረግ ችለናል። አንድነቱ እስካሁን ተጠብቋል ብቻ ሳይሆን ወደፊትም ተጠብቆ ሊቀጥል እንደሚችል የተሻለ ተስፋ እና እምነት የምናሳድርበት ሁኔታ ተፈጥሯል። በህገ መንግስቱ፣ በፌዴራል ስርዓቱ፣ በተመዘገበው የልማት ስኬት፣ የዴሞክራሲ ጅምር። ስለዚህ እውነትም ህዳሴ ላይ ናቸው ሀገራችን። እውነትም የህዳሴ ድርጅት ነው ኢህአዴግ። እውነትም የህዳሴ መንግስት ነው መንግስታችን። ይሄ ተስፋ ህዝቡም ውስጥ አለ። ይሄ ይቀጥላል የሚል እምነት አለን። በሚቀጥሉት የእድገትና ትራንስፎርሜሽን ምዕራፎች ህዝቡ ባለቤት መሆን ጀምረዋል። የስርዓቱ ይቀጥልልኝ ይሄ ማለት ጀምረዋል። እንዳይደነቃቀፍብኝ፣ እንዳይኮላሽብኝ የሚል ትልቅ ስጋትና የጥበቃ ኃላፊነት ወስዷል። የዚች ሀገር እጣ ፈንታና የራሱ እጣ ፈንታ ህዝቡ በእጁ ማስገባት ጀምሯል። ትርጉም ባለው ደረጃ በተሟላ ነው ባይባል፣ ሁለተኛ ድርጅቱ እና መንግስት ራሱን መፈተሽ፣ የራሱን ጉድለቶች ማየት ላይ ጥሩ ርቀት ሄዷል። መፍትሄው ላይ የተወሰነ ጊዜ የሚጠይቅ ቢሆንም ግን በአጥጋቢ እርምጃ መራመድ ከጀመርን ተስፋና እምነቱ የሚለመልም ይመስለኛል። እነኚህ ተስፋዎች ናቸው። ስጋቶች አሉ። ሁሌም ስጋት አለ፣ ቢበዛም ቢያንስም። መስጋት ነገር እንዳይበላሽብን ብሎ መፍራት የጠንቃቃ መሪዎች ባህሪ ነው፣ ጥንካሬ ነው። ምንም ነገር የለም ብሎ መዝናናት ድንገት ሳያስቡት ለሚመጣ ችግር ዝግጁ ሳይሆኑ መቆየት ያስከትላል። ስለዚህ የመልካም አስተዳደር ችግር አለ። ያልፈታናቸው ሰፊ እና ጥልቀት ያላቸው የድህነት ችግሮች አሉ። አካባቢያችን አሁንም ገና በአስተማማኝ ደረጃ የተረጋጋ አይደለም። ጎረቤት ሀገሮች ሁኔታ፣ የሽብርተኝነት ሁኔታ አለ። ከውጭው ይልቅ ግን የውስጣችን ሁኔታ በተለይ ድህነቱና ኋላ ቀርነቱ፣ የመልካም አስተዳደር ችግሩ እና እነኚህን ፈተናዎች ለመቋቋም ደግሞ መንግስታችንና ድርጅታችን ሊኖረው የሚገባ ጥንካሬ የተወሰነ የሚቀረው ነገር ያለ መሆኑ እነኚህ ስጋቶች ናቸው። ስለዚህ ሳሩን ብቻ ሳናይ ገደሉንም እያየን እንድንሄድ ነው የሚፈለገው፣ የሚጠቅመውም ተገቢ የሚሆነው። የአሁኑን ብቻ ሳይሆን የሩቁንም እያየን ለዛ እየተዘጋጀን ለዛ እየበቃን መሄድ
ያስፈልገናል። ለዚህ ነው ኢህአደግ እንደ ባህልም እንደ ልምድም የኢህአደግ አመራሮችም ኢህአደግ ጠቅላላም ከስኬቶቻችን ላይ ከማትኮር ይልቅ ድክመቶቻችን ላይ እናትኮር፣ ግን ስኬቶቻችንን አንደፍቃቸው፣ ግን በስኬት እንዳንኮራራ ሁሌ ድክመት እንፈትሽ፣ ሁሌ እጥረት እንፈትሽ፣ ሁሌ ሊመጣ የሚችል ያልጠበቅነው ወይም የምንጠብቀው አደጋ እያየን እንሄድና እሱን ስናደርግ ይበልጥ እንበቃለን፣ ይበልጥ እንጠነክራለን፣ ይበልጥ ችግሮችን ለመፍታት አቅም ይኖረናል። አንታወርም፣ አንሰክርም፣ ተዝናንተን ተዝረክርከን አንቆይም። ያልታሰበ ነገር ሲመጣ፣ ያልታየ ነገር ሲመጣ፣ ስለዚህ ከዚህ አንጻር ይበልጥ ተስፋው ነው የሚታየኝ፣ ይበልጥ የስኬት ተስፋ ነው ጎልቶ የሚታየኝ። ግን ደግሞ የማይናቅ ትርጉም ያለው ልናተኩርበት የሚገባና ቶሎ ልንፈታውና ልናስወግደው የሚገባ በጊዜ የለንም መንፈስ ሌት ተቀን ሰርተን ፈጥነን ልንሻገራቸው የሚገባ ድክመቶችና ተጨባጭ ችግሮች ደግሞ አሉ። ይሄ ትኩረት ልንሰጠው ይገባል። ህዝቡን ይዘን ቶሎ ልንሻገረው ይገባል እላለሁ። እና ስጋቶችና ተስፋዎችን እነኚህ ናቸው። አሁን የእኛ ነገር ትንሽ ለየት የሚያደርገው ምንድን ነው? እንደ ሌሎቹ በትግል ያለፉ በከባድ መስዋዕትነት፣ በከባድ ችግሮች፣ በከባድ ፈተናዎች ያለፉ ድርጅቶች ስልጣን ላይ ሲወጡ ከሁለቱ አንዱ ነው የሚያጋጥማቸው። ወይ ራሳቸውን እያሻሻሉ ራሳቸውን እያደሱ ራሳቸውን ለወቅታዊ ተልእኮና ለወቅቱ ፈተናዎችና ተልእኮች እያበቁ ይዘልቃሉ እየታደሱ። ወይ መታደሱ ለየመድረኩ ፈተናዎች መብቃቱ የየመድረኩን ፈተናዎች የመሻገር አቅሙ ተስኗቸው ወይ በርስ በርስ ትርምስ ወይ በስኬት መኮራራት ወይ በተሌላ መንገድ ለውድቀት ይዳረጋሉ። የእኛ ድርጅት እስካሁን በስኬት የዘለቀው ችግር ስላላጋጠመው ፈተና ስላላጋጠመው አይደለም። ፈተናዎቹን ለመሻገር ከሁሉ በፊት ዓላማውን እና ህዝብን አገርን ቅድሚያ ስለሰጠ ነው። ከራስ በላይ ማለት ነው። ከራስ ስልጣን፣ ከራስ ብልጽግና፣ ከራስ ጥቅም፣ ከራስ ምናምን በላይ። ይህን ማድረግ ያልቻሉች ተንጠባጥበው ይወጣሉ። ይህን ማድረግ የቻሉት ይዘልቃሉ እስከ መስዋዕትነታቸው። በዚህ መንገድ የተሰዋሉ። ሁለተኛ ህዝቡ የከፈለው መስዋዕትነት በተለያየ መልኩ በቀይ ሽብርም በጦርነትም በምንም በምንም ሁልጊዜ ህሊናችን ውስጥ አለ። ሁልጊዜ እኛ ጋር አለ። ሁልጊዜ የእነሱ አደራ የእነሱ ቃል ኪዳን አለብን። ስህተት እንኳን ሲፈጸም ወይ የውስጥ ንትርክ እንኳን ሲፈጠር የሚያስታርቁን ሁለት ነገሮች ናቸው። አንድና ዋነኛው አላማው ህዝቡ ወይሄ ነው። ይሄ ህዝቡን ይጠቅማል ወይስ ይጎዳል? አላማውን ያደናቅፋል ወይስ ያሳካል? መርሁን ይተገብራል ወይስ ያኮላሻል? በዚህ እንመዝነው ይባላል። ልዩነቱ፣ ንትርኩ፣ ድክመቱ ምኑ ምኑ አንድ መመዘኛ ይችን እናስቀምጥና ሁሉንም በዚህ እንፈትሸዋለን። ሁላችንም በዚህ እንፈተሻለን ራሳችን። ሁለተኛ ያ ሁሉ መስዋዕት የተከፈለው በህወሓት በኢህአዴግ ብቻ ሳይሆን የህወሓት የኢህአዴግ ያልነበረ ሰውም ለዴሞክራሲ ብሎ ለሰላም ብሎ ለዚች ሀገር አንድነት ብሎ መስዋዕት የከፈለ ብዙ ነው። በጦርነትም ከጦርነት ውጭ በቀይ ሽብርም ከዛ ውጭ። ስለዚህ ብዙ ኢትዮጵያዊው ለአስርተ ዓመታት ለመቶ ዓመታት መስዋዕት ከፍሎበታል። ይሄ የዛ ውጤት ነው። ያ ዋጋ ይሄ ነገር ዳር ካልደረሰ ይችን ሀገር የዴሞክራሲና የኢንዱስትሪ የእድገት ማዕከል ካላደረጋት
ሌሎች የደረሱበት ደረጃ የማያደርሳት ከሆነ ከንቱ ቀርተዋል ማለት ነው። የነሱ ደም፣ የነሱ አጥንት፣ የነሱ መስዋዕት። ያ መስዋዕት እናስታውስ እንላለን። ስለዚህ ሰማዕታቱን ልባችን ውስጥ አድርገን ጭንቅላታችን ውስጥ አስፍረን በዛ ተገዝተን የእነሱን አደራ አስታውሰን ነው ፈተናዎች ሲመጡ፣ ችግሮች ሲመጡ መለስ ብለን ሰከን ብለን ወደ ስምምነት የምንመጣውና የግል ጉዳይ፣ የቡድን ጉዳይ፣ የምን ጉዳይ ወደ ጎን መተው እና ራስን መውቀስ፣ እርስ በርስ መወቃቀስ፣ ለህዝብ ሲባል፣ ለዓላማ ሲባል፣ ለተሰዉት ሰማዕታት ሲባል፣ ለሀገር ሲባል ተብሎ ይህን የሚያስታርቅ በዚህ ምክንያት ነው። ጉባኤዎቻችን፣ የአመራር ስብሰባዎቻችን፣ ከህዝብ ጋር የምንከፍታቸው መድረኮች ምንም ይሁን ንትርክ ቢከፈት፣ ምንም ይሁን ልዩነት ቢፈጠር፣ መጨረሻ ላይ ግለሰቦች እንጠባጠቡ ወይ ያፈነግጡ እንደሆን እንጂ ወይ የሆነ ትንሽ ቡድን ያፈነግጥ እንደሆን እንጂ 95 98 97% አንድ ሆኖ ነው የሚወጣው። እችን ጠብቀን መሄድ አለብን። እችን እስከ ጠበቅን ድረስ አንፈርስም፣ አንሸነፍም፣ ሳይሳካልን አይቀርም። እችን ስናጠፋት ነው የምንጠፋው። በዚህ ምክንያት ነው ኢህአዴግ የሚሸነፈው በራሱ የውስጥ ድክመትና የውስጥ ዝቅጠት እንጂ በውጭ ኃይል ጥንካሬ አይደለም የምንለው። በዚህ ምክንያት ነው ይችን ሁል ጊዜ ውስጣችንን ሁኔታ ላይ መፈተሽና ማስተካከል ላይ የምናተኩረው። የውስጥ ጥንካሬው ካለ የውጭውን መቋቋም ይቻላል፣ ማሸነፍ ይቻላል። ውስጥ ስትሸነፍና ውስጥ ስትደክም ግን አቅሙ የለም። ጉልበት የሌለውም ጭምር መጥቶ ያሸንፋል፣ ተዳክመናልና። በዚህ ነው የምንሄደው። የአዲስ ዘመን እንግዲህ 2008 እንደ ግለሰብም ለእኔ የአመራር ኃላፊነቴ በተለይ የፓርቲ አመራር ኃላፊነቴ በስኬት አጠናቅቄ ለተኪዎች አስረክቤ በህዝብ ዘንድ በአባላት ዘንድ ያለኝ ተአማንነትም እስካሁን ድረስ ጠብቄ ከነ ጤናዬ ከነ ጉልበቴ ከነ ተስፋዬ ከጎን ከኋላ ሆኜ መደገፍ የምችልበት አቅም ይዤ መውጣት በመቻሌ ይህ ትልቅ ስኬት ነው ለእኔ። በዚህ መንፈስ በደስታ በስኬት እቀበለዋለሁ አዲሱን ዓመት። ሁለተኛ እንደ ሀገር እንደ ድርጅት ደግሞ ያለፉት 5 ዓመታት የሰራ ነው ጥሩ ስራ አለ። አሁን ደግሞ ልንሰራው ያሰብን ከበድ ያለ ከዛ የላቀ ወደ ተሻለ እድገት የሚያሸጋግረን ስራ አቅደናል። እሱ የሚጀመርበትና ትንሽ የሚያያዝበት ወደ ሀዲድ የሚገባበት የቀጣዩ 5 ዓመት ስራችን ጅምር መልካም ጅምር እንዲሆን እመኝበትና ለዚህ ማስተዋጽኦ የማረግበት ሌላ ተጨማሪ ተስፋ ህዳሴያችን ሊሳካ ነው የሚል ተስፋ የማይበት ዓመት ይሆናል ብዬ ገምታለሁ። ስለዚህ በደስታ በጉጉት እቀበለዋለሁ። ድክመቶቻችንም ፈትሸን ስላለ መፍትሄ አስቀምጠን ስላለ ተስማምተን ተግባብተን በቁጭት ከጉባኤዎቻችን ወጥተን ስላለ ድክመቶቹም ትርጉም ባለው ደረጃ ይቀርፋሉ። ስለዚህ የህዝብ አመኔታ፣ የህዝብ ተስፋ እና ከህዝብ ጋር ያለን መቀራረብና አንድነትም ይበልጥ ይጠነክራል ብዬ ተስፋ አረጋለሁ። ስለዚህ በእነኝህ 3ቱ ተስፋዎች ነው የምቀበለው አዲሱን አመት በደስታ። ይሄ ማለት ነው ይሄ ቀጣይ አመት ለእኔ። የኢትዮጵያ ህዝብም እንደዚሁ ነው የምመኘው። ብዙ ጊዜ በትጥቅ ትግሉ ጊዜ እንደዚህ አልለምደው። ያው ከህብረተሰቡ ጋር እንደሆነ እንትን እንላለን እንጂ እኛ በትግሉ ምዕራፎች ነበር የምናየው። ለምሳሌ በጣም ከባድ ፈተና ጊዜ ከነበርን ይህን ፈተና ተወጥተን የምናይበት ጊዜ ነበር የምንመኘው። በስኬት ጊዜ ከነበርን ደግሞ
ስኬቱን እንዳስቀጥልበት እና ሌላ ፈተና ከመጣብን ደግሞ ሌላውን ፈተና ለመቋቋም ባችልን አቅም ፈጥረን እንድንቆይ በሚል ተስፋ ነበር የምንፈጥረው ያለን። አሁን ከህብረተሰቡ ጋር ሆነን መንግስት ሆነን ኑሮ መስርተን ስናየው ደግሞ ልክ እንደ ህብረተሰቡ እኛም በየአመቱ እስኪ ይሄ እንደዚህ ሊሆን ነው፣ ያለፈው አመት እንደዚህ አልፏል፣ የሚቀጥለው ደግሞ እያል የህብረተሰቡን ባህልና ወግ እየተጋራን እንሄዳለን። እንግዲህ ከሁሉ በላይ ህዝቡ የሚፈልገውና የሚመኘው ነገር የሚመስለኝ የግሉ የቤተሰቡ የአካባቢው እና የሀገሩ ሰላም። በምርጫ ጊዜውም በጣም አጉልቶ ቁጥር አንድ አድርገው ያስቀመጠው ከልማቱን በላይ ሰላሙን ነው። ከህዝብ በላይ ደግሞ የሰላም ጠበቃ፣ የሰላም ተገን፣ የሰላም ጠባቂ የለም። ከመንግስትም በላይ ህዝቡ ነው ሰላምን የሚጠብቀው። ስለዚህ ሰላሙን አስቀጥልልን የሚል ይመስለኛል ህዝቡ እንደ እስካሁን። ሁለተኛ ልማቱን የሚያይ ይመስለኛል። ከድህነት የወጣ አለ፣ የበለጸገ አለ፣ መሀል ላይ ያለ አለ፣ ገና ወጣት ትምህርት ቤት ያለ አለ፣ ሁሉም የሚመኘው ነገር አለ፣ ህልም አለው፣ ምኞት አለው፣ ተስፋ አለው። እሱን የተሻለ ኑሮ አምጣልኝ፣ የተሻልኩ ሰው አድርገኝ፣ የምመኘው የማልመው ነገር አሳካልኝ የሚል ይመስለኛል። እና እሱን ለማድረግ የሚያስችል ሰላም አለ ብቻ ሳይሆን እሱን ለማድረግ ጥረት የሚያደርግ ሌት ተቀን የሚደክም መንግስትና ገዢ ፓርቲም አለ። ይህን የሚያበረታታ ይህን የሚደግፍ አይዟችሁ የሚል ህዝብ ደግሞ አለ። እና ይሄ የግልና የቡድን የአካባቢ ምኞት ተስፋ ተግባራዊ ሊሆን ስኬታማ ሊሆን የተሻለ ምቹ ሁኔታ የሚፈጠር ይመስለኛል። እንግዲህ በይበልጥ የተዋወቅ ነው ትግሉን ስንጀምር ነው። መጀመሪያ ህቡ ፓርቲ ህቡ አደረጃጀት አይነት የጀመርን ሰባት ሰዎች ነበርን። ከዛ ወደ ትጥቅ ትግል ስንወጣና ስንዘጋጅ ደግሞ ሌሎቹ አብረውን ወደ 17 18 ሆን እና ወደ ትጥቅ ትግል ስንወጣ ጀምሮ ነው ትውውቃችን። ከመጀመሪያው ጀምሮ በአጋጣሚ ይሆን አላውቅም እዚህ ዩኒቨርሲቲ ተማሪዎች ንቅናቄ ውስጥ በርካታዎች መስራቾች የነቃ ተሳትፎ እናደርግ ስለነበረ ልጆች ሆነን የ20 ዓመት ልጆች የ19 ዓመት ልጆች ስንወጣ ደግሞ የ21 ዓመት ልጆች ነው የነበር ነው። እና በዛ ምክንያት በእኔና መለስ ብዙ ጊዜ ከመጀመሪያው ጀምሮ ወደ ፖለቲካው ስራ ነበር እንድንሰማራ አመራሩ የሚወስነው። ዝንባሌያችን አይተው ሊሆን ይችላል፣ የተሻለ ሊሰሩት ይችላሉ ብለው ሊሆን ይችላል። እና ከዛ ጊዜ ጀምሮ አጠቃላይ የትግሉን ፖለቲካው ስራ እየመራ ነው የመጣን። እንደ ልዩ ስራ ክፍፍል ላይ ማለት ነው። አጠቃላይ አመራሩ ነው የሚመራው፣ ግን ስራ ክፍፍል ሲደረግ አንዳንዱ የውጭ ጉዳይ ዲፕሎማሲ፣ አንዳንዱ የወታደራዊ ጉዳይ፣ አንዳንዱ የኢኮኖሚ ጉዳይ፣ እኔና መለስ ደግሞ የፖለቲካ ስራ ጉዳይ ላይ ህዝብን የማደራጀት ስራ፣ ሰራዊቱን አባሉን በአመለካከቱ በስነ ምግባሩ የመገንባት ስራ፣ የስልጠና ጽሁፎች፣ የሁኔታ ትንታኔ ጽሁፎች፣ ለህዝብ የሚሰራጩ ጽሁፎች የማዘጋጀት ስራ አብረን ነበር የምንሰራውና ከመጀመሪያው ጀምሮ ጽሁፍ አዘጋጁ ተብለን ወደ ከተማ የተላክ ነው። በረሃ ላይ ስለማይመች ነበር ያኔ እኔና መለስ ነበርን። እና ያኔ ጀምሮ ነው በቅርብ የምንተዋወቀው። ቤተሰቦቻችን ቤት ነው የተደበቅ ነው የተወሰነ ሳምንታት እኔ ቤተሰብ ቤት፣ ከዛ ደግሞ የእሱ ቤተሰብ ቤት ነው። እና ያን ለማድረግ እርስ በርስ መተማመን ይጠይቃል፣ የዓላማ ጽናት ይጠይቃል፣ ቤተሰቦቻችን ላይ መተማመን ይጠይቃል።
ቤተሰቦቻችንም ሁለታችንን እንደ ልጆቻቸው እኩል አይተው መንከባከብና ከአደጋ መጠበቅ ኃላፊነት ወስደው ነበር። ከዛ ጊዜ ጀምሮ ብዙ ቤተሰብ እንደ ወንድሞች ነው የሚያየን። የሱም የኔም ቤተሰብ እንደ ትግል ጓዶች ብቻ ሳይሆን ከዛም በኋላ በዚህ በትግሉ ጊዜ አብዛኛው ጊዜ በዚህ በፖለቲካል ስራ አብረን ስንሰራ ስለነበረ የማሰልጠን ስራ፣ የጽሁፍ ዝግጅት ስራ፣ የፖለቲካል ሁኔታውን እየገመገሙ አንዳንድ ሀሳቦች የማምጣት ስራ፣ ስለዚህ በዚህ የፖለቲካ ስራና የማደራጀት ስራ ህዝብ ውስጥም ድርጅት ውስጥም ልምድ እያገኘን የተሻለ እውቀት እያገኘን የመጣንበት ጊዜ ነው እና ብዙ ጊዜ አንድ አካባቢ ነበር አብረን የምንሰራው። በስራ ስምሪት ምክንያት ከተለያየንም በተደጋጋሚ የምንገናኘው ወይ በአካል ወይ በጽሁፍ ወይ በሬዲዮ መልእክት ምናምን እሱ ጋር ነበረ እና በትጥቅ ትግል ጊዜ እንደዛ ነው ቅርበታችን። በጣም በጣም ልዩነቱ ውስጣችን በተፈጠረበት ጊዜ የትጥቅ ትግል ጊዜም የተሻለ ጥናት አድርጎ የመፍትሄ ሀሳብ ሲያመጣ እሱ በ1976 77 አካባቢ የአመራር ልዩነት በተፈጠረበት ጊዜ ጥልቀት ያለው ጥናት አድርጎ ነው የመጣው። አብረን ነበር ስንመካከር ሀሳብ ስንለዋወጥ የነበር ነው። ተጋግዘን ነበር ሀሳቡ ሌላው አመራርም እንዲቀበለው ሌላው አባልም እንዲቀበለው ማድረግ ላይ ጥሩ ድርሻ ነበረን። ከዛ በኋላም እንደዚሁ ቀጥለናል። መንግስት በሆንበት ጊዜም እንደዚሁ እና ግንኙነታችን የጠበቀ ነው። በመተማመንም አብሮ በመስራትም ፈተናዎች አብሮ በመሻገርም በሚገባ አንዳችን አንዳችንን በዝርዝር የምናቅ ባህሪያችን፣ ጥንካሬያችን፣ ድክመታችን ከመሆን አንጻር ስለዚህ የእሱ ህልፈት ለእኔ ትልቅ ትልቅ ክፍተት ነው የነበረው። ትልቅ ጥቁር ነጥብ ነው የነበረው። ደግሞ ባልጠበቅነው ጊዜ ስለነበረ ብዙ ነገር እሱ ሊሰራ በሚያስብበት ጊዜና እንዲሰራም በምንጠብቅበት ጊዜ ስለነበረ በጣም የሚጎዳ ነበረ። ስለዚህ እንደዛ አይነት የቅርብ ጓዶች ሲለዩን የሚሰማን ስሜት እንዳለ ሆኖ ከሁሉም ጠንከር ያለ ደግሞ የእሱ እንደዚህም ድንገት መለየት ነበረ እና ሁሌ አስታውሰዋለሁ። ቅድም ስለው የነበረው ሰማዕታትን ማስታወስ ስል ድሮ በትጥቅ ትግል ጊዜ እንደዚህ ምርጥ ጀግኖች፣ ምርጥ ታጋዮች፣ ምርጥ ምልሻዎች፣ ምርጥ ሲቪል አባላት፣ ምርጥ የከተማ ህቡ አባላት ስናጣ በጦርነቱ ወይ በቀይ ሽብር ወይ በምን የሚሰማን ነገር ነበረ። እሱ ወደፊት እንድንቀጥል ጠንከር ብለን ያደረገን ነበረ በቁጭት። አሁንም የመለስ ህልፈት አስደነገጠን፣ በጣም አሳዘነን፣ ትልቅ ክፍተት ፈጠረ። ግን ደግሞ እሱ ከሌለ የእሱን ያህል ባይሆንም ግን ተጋግዘን እኛ ማስቀጠል መቻል አለብን ብለን ወዲያው ደግሞ ጠንከር ብለን እንደ ወትሮው ወደ መፍትሄ ነው ይሄድ ነው ወደ እንዴት እንቀጥል ነው ይሄድ ነው። ልማዳችን እሱ ነው፣ መርሃችን እሱ ነው እና ስለዚህ ያለፉት ጉባኤዎቻችን መለስ በሌለበት የተካሄዱ ናቸው። ተጨማሪ የተሻለ ሀሳብ፣ ተጨማሪ የተሻለ ነገር ያመጣ ነበር። ግን አሁንም በመሰረቱ ወደፊት ከመራመድ ወደኋላ አላልንም፣ እየተራመድን ነው፣ እንራመዳለን ወደፊት ነው የምለው። በመንፈስ እኛ ጋር አለ እነሱ ሌሎችም ሰማዕታት።
አዎ መተካካት ነበር። መጀመሪያ ስንጀምር ከ1968 ምናምን ጀምሮ የስራ ክፍፍል አድርገን አመራሮች ስንጀምር፣ እሱ አመራር ባልነበረበት ጊዜ መለስ አመራር ባልነበረበት ጊዜ ነው። እኔ ነበርኩ የፖለቲካ ስራውን የምመራው፣ እሱ እንደ ምክትል ሆኖ የሚመራበት ማለት ነው። እስከ 71 ዓመተ ምህረት ድረስ 1971። ከዛ በኋላም እኔ ነበርኩ የፖለቲካ ስራውን የምመራው እስከ 1977 ዓመተ ምህረት መጨረሻ ድረስ የፖለቲካ ስራውን ማለት ነው። 1977 መጨረሻ ላይ እኔም ሊቀመንበር የሆንኩበት ጊዜ ነበረ እስከ 81። በዚህ ሂደት የእሱ አቅም ከ1970 አካባቢ ጀምሮ በጣም በፍጥነት ነበር እያደገ እየመጠቀ የመጣው እየጎላ የመጣው። በተለይ ጥናት የፖለቲካ ጥናቶች በማድረግ ጥናታዊ ጽሁፎች በማዘጋጀት ትላልቅ አስቸጋሪ ጉዳዮች፣ ፖለቲካል ጥያቄዎች ሲነሱ ምላሽ መፍትሄ በማምጣት በወታደራዊ ጉዳዮች ጭምር የወታደራዊ ዶክትሪን ወታደራዊ ጥበብና ሳይንስ የምንለው ጭምር እስከ መቀየስ ድረስ የሄደው እሱ ራሱ ነው። ስለዚህ በእንደዚህ አይነት መንገድ ነው የመጣ ነው እና እኔ መሪው የሆንኩበት ጊዜ ነበረ። ስፋት መሪያችን የነበረበት ጊዜ አለ። ከሱ በፊት ሌላ መሪያችን የነበረ ጊዜ ነበረ። ከዛ ደግሞ መለስ ብቃቱ ምኑ ማያወላዳ ሆኖ ጎልቶ ሲመጣ ደግሞ አንተ ነህ የምትመራ ና ተረከብ ቦታውን ነው ያልነው። ከኔ ነው የተረከበው እና እንደዛ ነበር ለመተካካት። አሁን የመጣ አይደለም ለመተካካቱ። በየክፍለ ጦሩ በየ የነጻ መሬት አስተዳደሩም እንደዛ ነው መተካካቱ የሚሄደው የነበረውና መተካካት ለኛ አዲስ አይደለም። የስልጣን የሙጥኝ ማለት ባህልም የለንም። ምክንያቱም መነሻችን ምንድን ነው? ስልጣኑ ለመስዋዕትነት ነው። ስልጣኑ ለማገልገል ነው። ስልጣኑ ለሆነ ማቴሪያል ጥቅም፣ ለሆነ ዝና፣ ለሆነ ምናምን አይደለም። እዚህ አይነት ምልክቶች ከታዩ ወዲያው ነበር ጠንከር ያለ ግምገማና ሂስ የሚያርፍባቸውና የሚስተካከሉ። ያ ባህል ያ እሴት ጠብቀን መሄድ ይጠይቃል። አሁን ምክንያቱም እንደ ድሮ አይደለም። አሁን የመንግስት ስልጣን ነው። አሁን ገንዘብ አካባቢያችን አለ። አሁን ማቴሪያል ገንዘብ አካባቢያችን አለ። አሁን ብዙ ነገር አካባቢያችን አለና ሊገፋፋ የሚችል ነገር አሁን አለ ከድሮ የበለጠና ይህን ተጋፍጦ ራስን ቆጠብ አድርጎ ጠንከር ያለ ዲሲፕሊንና ቁጥጥር በራስ ላይ አድርጎ መሄድ ይጠይቃል። ከድሮም በባሰ አሁንና እንደዚህ ብለን ስለመጣን በዛ ምክንያት ነው። እሱ ቤት የለው፣ ገንዘብ የለው፣ ይህን ላድርግ አይል። እድሜ ልኩ ቅዳሜ አይቀር ማታ አይቀር ምን አይቀር ስራ ላይ ተጠምዶ ከአቅሙ በላይ ስራ ተሸክሞ ጤንነቱ ታውቆ አለ ጊዜው ያጣ ነው። ያ ያሳያል ይመስለኛል እንዴት እንደመጣን። እንግዲህ ጥያቄው ሊነሳ ተገቢ ይሆናል ይመስለኛል። ማለት ህወሓትን እንመስረት ብለን የጀመርን 7 ሰዎች ነን። የዩኒቨርሲቲ ተማሪዎች ነን ሁላችንም። አብዛኛዎቻችን የ20 ዓመት ምናምን ልጆች የ21 ዓመት ልጆች ነን። የተወሰኑት ናቸው ከዛ ላቅ ያለ ወይ 24 25 26 የነበሩና ከዛ ወዲያውን የተቀላቀሉንም እንደዛ እንደኛ ናቸው ወደ 17 18 ስንሆን እና ምንድን ነው የሚለው ያኔ አንደኛ ወቅቱ የዓለም ተመሳሳይ ትግሎች የአፍሪካ የነጻነት ትግል የቪየትናም ከአሜሪካ ጋር በጣም ከባድ
ትግል አሜሪካን የአሜሪካን ግማሽ ሚሊዮን ሰራዊት ያሸነፈ የቪየትናም ህዝብ ትግል የቻይና የኩባ ትግሎች ስኬት ዘመን ነበር። ስለዚህ በዛ መነሳሳት አለ አንድ ተስፋ ማድረግ። የነሱን ጽሁፍ በብዛት ይመጣ ነበር፣ አዲስ አበባ ዩኒቨርሲቲ ይነበብ ነበር፣ ውይይት ይደረግ ነበር። ከውጭው በላይ ግን የውስጡ የህዝብ ግፊት፣ የህዝብ አመፅ አገር አቀፍ የአርሶ አደሩ፣ የላብ አደሩ፣ የተማሪው፣ የምሁሩ፣ የሴቶቹ፣ የሙስሊሞቹ፣ የሁሉም ደግሞ ሁሉም ሰው ለሀገር ለህዝብ እንዲያስብ፣ ሁሉም ሰው ለዴሞክራሲ፣ ለመሬት ጥያቄ፣ ለምን ለብሔር እኩልነት እንዲነሳሳ ያደረገው ነበር። ከኛ ያነሱ የሁለተኛ ደረጃ ትምህርት ቤት ተማሪዎች ሳይቀሩ ነበር ፖለቲካ ውስጥ የገቡት፣ አዲስ አበባና በሀገሪቱ ባሉ ትላልቅ ከተሞች ያሉ ሁለተኛ ደረጃ ትምህርት ቤቶች። ስለዚህ ሀገር በሙሉ ነው እንደ ጎርፍ ወደ ፖለቲካ የገባው፣ ሳያውቀውም አውቆት፣ በዝርዝር ሳይገባውም ግን አጠቃላይ ስሜቱ ማዕበል ነው የነበረው። እና በእንደዛ አይነት የህዝብ ትግል የህዝብ ንቅናቄ ማዕበል ውስጥ ማዕበሉን ነው የምትመስለው፣ ማዕበሉ ነው የሚቀርጽ አስተሳሰብህና ወኔ። የተቀዛቀዘ የተስፋ መቁረጥ የጨለማ የሽንፈት ሁኔታ ሲኖር ደግሞ ጀግናውም ጭምር ነው የሚጨልምበት፣ ጠንካራውም ጭምር ነው ደካማነት የሚሰማው። ስለዚህ ያኔ ከነበረው የሀገሩ ሁኔታ የሀገር ህዝብ መነሳሳት ሁኔታ እሱ ነው ጥንካሬ የሰጠን እንጂ እኛ ልጆች ነን። የትግል ተሞክሮም ለምንኖረን አይደለም፣ ብዙ በጥልቀት አውቀን አንበብም አይደለም። ግን አንድ ነገር ነበረች፣ ይህ ህዝብ የሚጠይቀው ያለ ነገር የሚያቀርበው ያለ እሮሮ መፍትሄ ማግኘት አለበት። ለዚህ መፍትሄ የማንሰጥ ከሆነ ምሁራን ተብለን ከኛ የተሻሉ ምሁራን አሉ፣ ግን እኛም ዩኒቨርሲቲ ገብተናል። እች ላይ የማናግዝ ከሆነ እች ላይ አስተዋጽኦ የማናደርግ ከሆነ እኛ ተምረን ምንድን ነው የምንሆነው? ምንድን ነው ትርጉሙ? የሚል ህዝባዊ ወገንተኝነት የምንለው የዴሞክራሲ የህዝብ ወገን መሆን የምንለው እና ለዚች ህይወት ለመክፈል ተማሪ ሆኖ የሚታሰር ነበር ያን፣ ተማሪ ሆኖ የሚገደል የሚሞት ነበር ያን። ስለዚህ ይቺ ስለነበረች ነው። ሌላው ነገር፣ ሌላው እውቀት፣ ሌላው ልምድ በኋላ ነው የመጣው። እና አገር ህዝብ ማስቀደም፣ አላማ ማስቀደም፣ ራስን ለራስ ብቻ ሳይሆን ለሌላም ይህን ነገር ላርግ የማለት ይችን መሻገር የቻላለ፣ አይ እኔም እዚህ ውስጥ አልገባም፣ ወደ ትምህርት ሊሄድ ነው ውጭ ሀገር፣ ወይ እዚህ አሜን ብዬ ተገዝቼ ትኖራለሁ ተምሬ ምን ብዬ ስራ ይዤ የሚል ደግሞ አለ። ልጅነቷችን የተነበረችው ያ ቆያለሁ ያለው እማራለሁ ያለው ስራ ላይ እንትን እላለሁ ያለውም ደርግ መጥቶ ሲጨፈጭፍ፣ በጅምላ ሲያርድ፣ በጅምላ ሲያሰር፣ በጅምላ ጎዳና ላይ ሬሳ ሲዘረግፍ ደግሞ ሁሉም ፖለቲከኛ ሆነ። እንግዳው ተደብቀህም አታደበቅ፣ አምልጠህም አታለምጥ፣ ተለማምጠህም አይሆን። ሞት ካልቀረ ተጋፍጠን እንሞት ደግሞ የሚል አቋም ደግሞ ሌላ በኋላ ተከተለ። ምሁሩ፣ ተማሪው፣ ወጣቱ፣ ምኑ፣ አርሶ አደሩ እና ይሄ ይመስለኛል ልዩነቱ እንጂ እኛ ከሌላው በልጠን አይደለም። ግን ህዝብን መወገን ላይ፣ አገርና ህዝብን ማስቀደም ላይ፣ ለዛ መስዋዕት ለመክፈል ሙሉ ዝግጁነት ማሳየት ላይ ነች ልዩነታችን። ሌላ የተለየ ነገር ኖሮን አይደለም። ሌላ ሁሉ በሂደት ነው የተማርነው፣ እዛ እየወደቅን እየተነሳ እቺ ይመስለኛል። እና አሁንም ህዝብን አምነን ነው፣ አላማውን አምነን ነው፣ ሀቅን ይዘን ነው እንጂ ጠበንጃ ይዘን አይደለም፣ ገንዘብ ይዘን አይደለም፣ ብዙ ሰራዊት ይዘን አይደለም፣ የውጭ ድጋፍ ወይ የውጭ አይዞህ ባይ ኑሮን አይደለም። ስለዚህ ብዙ ስኬታማ ሰዎች በግልም በቡድንም ራዕይ ነበረኝ፣ ይህን መሆን እፈልግ ነበረ፣ ይህን ሞከርኩ፣ ይህን ሞከርኩ፣ ወደቅኩ፣ ተነሳ፣ መጨረሻ ላይ ወጣሁ ነው የሚሉት።
ስኬታማ ሰዎች ብዙዎች የሆነ ራዕይ መኖር ለዛ በጽናት መቆም ለዛ መስዋዕትነት መክፈል በሽንፈት በውድቀት በግዚያዊ አለመሳካት አለመሸነፍ ደናብዛኛው ግዜ ተሻግሮ የመውጣትና ለስኬት የመብቃት እድሉ ሰፊ ነው 100% ባይሆን ሰው ሊማር ከሆነ ከኛ እና ከስኬታማ ግለሰቦች እና ድርጅቶች ይሄ መስለኛል። ወላሉ ለምሳሌ መጀመሪያው 3-4 አመት በጣም ከባድ ነበር። አናቅም ጦርነት አናቅም ገጠር ጋር ካርሶ አደሩ እንዴት መሆን እንዳለብን አጠቃላይ የህዝብ ፍቅር ነው ያለን እንጂ የመማር ህዝቡን የማዳመጥ ህዝቡን የማገዝ ፍላጎቱ ነው የነበረው እንጂ ህዝብን እንዴት እናደራጅ እንዴት እናስተምር እንዴት ምን ዝርዝር ነገር አልነበረም። ግን በቀና ፍላጎታችንና በትህትናችን በዲሲፕሊናችን ወደደን ህዝብ አላማ ወዘርዝር ሳይገባ ለኛ ናቸው ብሎ ደመደመ። የኛ ናቸው ብሎ ሲደመድም ደግሞ መንከባከብና መጠበቅ ጀመረኛ። ስለዚህ ያም የመጀመሪያው ፈተና ገንዘብ የለም፣ ብዙ ሥራዎች የለም፣ ልምድ ተመኩሮ የለም፣ ጠበጃ የለም፣ ሁሉም ነገር የለም። ያለው ቀና አላማና የህዝብ ወገንተኝነት የህዝብ ድጋፍ ብቻ ነው ነበር። ስለዚህ ይህን ይዞ እየተማሩ ቶሎ ቶሎ እያስተካከሉ ችግር እየፈቱ ከህዝብ ጋር እየተባበሩ መሻገር ቻል። ያኔ ልንቀጭ እንችል ነበር። ብዙ ትግሎች ብዙ ጀማሪ ድርጅቶች በእንጭጭ የሚቀጩት ወይ ያላማ ጽናት አጥተው ነው ወይ ከህዝብ ጋር መዋሃድ አቅቷቸው ጽናት አጥተው ነው። እኛ አሁን ያደግ ህዝብ የህዝቡ ኃያልነት እና ህዝብን እንዴት አርገህ ነው ልቡን የምታገኘው እና የሱ ታዛዥና አገልጋይ ስትሆን ደግሞ ህዝቡ እንዴት ነው ጉልበት የሚሰጥህ ተገን የሚሆነህ ከጠበንጃ በላይ ከገንዘብ በላይ የሚል ነገር በተግባር ስለምናውቀው በተግባር ስለተማርነው ነው። ደማችንና አጥንታችን ውስጥ የገባ ነገር ስለሆነ የትምህርት የቴክስት ቡክ የመጽሐፍ አይደለም። ስለ ህዝብ የተማርነው እኛ በተግባር ከህዝብ ጋር ኖረን ከህዝብ ጋር ሞተን ወድቀን ተንከራተን ደስታም ጭንቅም አልፈን ነው ህዝቡ ምን ያህል ኃያል እንደሆነ ምን ያህል መጥፎ ጥሩ የሚጠቅም የማይጠቅም የሚለይ እንደሆነ ካመነ ደግሞ ምን ተአምር ሊሰራ እንደሚችል ምን ጉልበት እንዳለ በተለይ ሲደራጅና መሪ ሲያገኝ እሱ ራሱ ነው ያስተማረን። ከእሱ ጋር ሆነን ነው የተማርነው። ስለዚህ ተአምሩን የሰራው ታሪኩን የሰራው ህዝቡ ድርጅቱ መንገድ ነው ያሳየው። የህዝቡን ሐሳብ ነው ተንትኖ እንግዳው እንደዚህ ቢሆንስ ብሎ ያንቀሳቀሰው ሞተር ሆኖ ያለ መሪ ድርጅት ህዝብ ብቻውን ለስኬት አይበቃም። ግን ወሳኙ ድርሻ የህዝብ ነው። በታሪክም በእኛም እንደዚህ ነው የሆነው እና ወደ ህዝብ ገብተን ወደ አርሶ አደሩ ደግሞ ኃይልና ጉልበት ያገኘንበት ደግሞ ይሄ እስከ 71 ዓመተ ምህረት እስከ 75 የነበረው ይሄን ነው ያስተማረ። ከዛ በኋላ የተማሪዎች የጥቂት ታጋዮች መሆኑ ቀርቶ ትግሉ የህዝብ ሆነ። አርሶ አደሩ እንዳለ ያዘው ትግሉን እንዳለ የኔ ነው አለ። የሆነ መስዋዕትነት ለመክፈል ዝግጁ ሆነ። ልጆቹን በገፍ በአስር ሺዎች ወደ ሰራዊቱ አስገባ። ራሱ ጉልበት ሆነ፣ ራሱ ሞራል ሆነ፣ ራሱ ኃይል ሆነ፣ ራሱ የህዝባዊ ጦርነት ሆነ። የድርጅቶች የሰራዊቶች ጦርነት መሆኑ ቀርቶ ትንሽ ችግር ሲያጋጥመው ደግሞ እንደገና እንደዚሁ እና ይሄ ነበረ ከበድ ያለ ፈተና የነበረው። ወደ መጨረሻ ላይ ይሄ አንደኛ ውስጣችን ልዩነት ሲፈጠርና አንዳንድ የወቅቱ ጥያቄዎች መመለስ አቅቶን የነበረበት ጊዜ 1976-77 ነው። እሱን በጥናት በክርክር በብስለት መልሰን ስንወጣ ከ78 ዓመተ ምህረት በኋላ እስከ 81 በቂ ውይይት፣ በቂ መልሶ ማደራጀት፣ በቂ ስልጠና
ወጥቶ ነው እንደገና ብድግ ያለው እና የተነሳ ነው። ከዛ በኋላ ድርግ ሊያስቆመን አልቻለም። ከትግራይም ጠራ አድርገና ወጣ ነው። ወደ መሀል ሀገርም ኢህአደግ ሆነን ገባን ከባዴን ጋር ከኦህዴድ ጋር። ከዛ በኋላ ፈተና የሆነችው ደብረ ታቦር ላይ የነበረችው የጉና ተራራ ጦርነት አንድ አመት ሙሉ የወሰደችው። ደርግም እዛ ከተሸነፍኩ ማቆሚያ የለኝም የጎጃም ሜዳ የት ላስቆማቸው ነው ብሎ የተረባረበበት ከኤርትራም ጭምር ክፍለ ጦሮች እያመጣ ሶስት ምርጥ ክፍለ ጦሮች፣ እኛም እዛ ከተሸነፍ እንደገና መመለስ አለብን ወደ ትግራይ። በጣም ወሳኝ ነው የነበረው የደብረ ታቦር ግንባር አንድ አመት ወይም ከዛ በላይ የፈጀው ፍልሚያ። እዛ ከተሸነፈ በኋላ ከዛ በኋላ ምንም ሊያስቆመን አልቻለም። መቼ አዲስ አበባ እንደምንገባ ጭምር ነው በትክክል የተነበይ ነው። በዚህ አመት እንጨርሰዋለን ጦርነቱን፣ አዲስ አበባ እንገባለን፣ ስልጣን እንይዛለን ብለን ነው የወሰን ነው 1982 መጨረሻ ላይ የኢህአደግ መስራች ጉባኤ ሲደረግ እና ያን ያህል እርግጠኛ ለመሆን እንዴት ቻላችሁ ነው የሚለን ሰው ብዙ ሰው ድርጅቶችን መንግስታትም እንግዲህ አይተነዋል ከዛ በፊት እና ያ ፈታኝ ነበር። ስለዚህ ምስረታ ላይ የነበረ ፈተና ከዛ ላይ ደግሞ መንገራገጭ የነበረበት ሁኔታ 1976 75 77 ከዛ ደግሞ የደብረ ታቦር ፈተና ፍልሚያ እዚህ ሰሜን ሸዋም አንዳንድ አካባቢዎች የነበረ ከኃይለኛ ፍልሚያ የመጨረሻ የሞት ሽረት መከላከል የሚያደርግበት የነበረ ደርግ እነኚህ ነበሩ ሶስት አራት መድረኮች የሚመስለኝ። ከዛ ውጭ ያለው ያው ከሞላ ጎደል ደህና ነው፣ ፈታኝ ነው ግን ለማስታወስ ያህል። ሌላው ፈተና የነበረው የ1977 ዓመተ ምህረት ድርቅ ነው። እሱ ህዝቡ በሙሉ በረሃብ ሊያልቅ የሚችልበት ሁኔታ የተፈጠረበት እና ይህን ምቹ አጋጣሚ ተጠቅሞ ደርግ በአፈሳ ህዝቡን ጠርጎ ሊወስደው ጭኖ ወደ ሌሎች አካባቢዎች፣ ክልሎች ሊበትነው የፈለገበት እና ትግሉን ሊያደርቀው አሳን ማድረቅ ከምትኑ ብሎ ባህሩን በማድረቅ ብሎ እሱን ማዳን ቻል። በሱዳን በኩል እርዳታ እህል ከውጭ እርዳታ እንዲገባ በማድረግ ጉልበት ያለው ወደ ሱዳን በመውሰድ ጉልበት የሌለው ትራንስፖርት አድርገን እህል በማምጣት እሱ በጣም ፈታኝ ነበር። ትግሉን ያዳክማል ብቻ ሳይሆን ህዝቡም ህይወቱ ያረገፈበት ህጻናት፣ ሽማግሌ፣ ምን ምን በጣም አሰቃቂ ነገር የነበረበት ነው እና ያን መሻገር መቻላችን መፍታት መቻላችን ሌላው ፈተና ነበር፣ ከፖለቲካውና ወታደራዊ ፈተናዎቹ በተጨማሪ። እንግዲህ የመጀመሪያው ትልቅ ደስታ የነበረ የሚመስለኝ በ1969 ዓመተ ምህረት ከበድ ያለ የውስጥ ፖለቲካዊ ችግር ተፈጥሮ ነበር ድርጅታችን ውስጥ። ከሱ ጎን ለጎን ደግሞ ከዚህ የመሳፍንቶች ድርጅት ኢዲዩ የሚባለው የኢትዮጵያ ዴሞክራቲክ ህብረት የሚባለው ጋር ትልቅ ሰራዊት አስታጥቀው መጥተው ከአርማጮ፣ ከወልቃይት፣ ከጸገዴ፣ ከሸራሮ አካባቢ ግዙፍ ኃይል እኛ ጋር ፍልሚያ የገጠመበት ጊዜ ያኔ ይሄ ድርጅት ሊጠፋ የሚችልበት ሁኔታ ነበረ። እሱን አሸንፈን ስንወጣ እና ደርግም የሶማሊያን ወረራ አሸንፎ ተመልሶ ወደ ሰሜን ድሉን ደግማለሁ ብሎ ሲመጣ ደግሞ እኛን ሊደመስስ የፎከረበት ጊዜ እና እሱም ያልቻለበት ጊዜ ከነኚህ ሁለቱ ሶስቱ ፈተናዎች የውስጥ የኢዲዩ እና የደርግ ሶስቱ ችግሮች በአንድ የመጥተው ሶስቱንም መከተን በጥሩ ስልትና ጽናት ያኔ የነበረ ደስታ ጉባኤ ስናካሄድ እነኝህን ሶስቱን ስራዎች ሰርተን 1971 ላይ ጉባኤ ስካሄድ በጣም ትልቅ ሞራል ነበር፣ ህዝብ ውስጥም ድርጅት ውስጥ። ሚራክል ነው ይሄ ድርጅት እንዴት ወጣ። ያኔ ይሄ አፓ ተፈረካክሶ ተበትኗል በከተማ ቀይ ሽብርና በከተማ አመፅ ሙከራው። ኢዲዩ ተፈረካክሰዋል። የኤርትራ ድርጅቶችም ትንሽ ተነቃድቀው ነበረ፣ ሊፈርሱ የሚችልበት ሁኔታ አደጋ ተፈጥሮ ነበረ እና ከዚህ ሁሉ ነጥሮ እንደ ወርቅ ሲወጣ ያኔ ደስታ በጣም ልዩ ነበረ። ሁለተኛው የአመራር ልዩነት ተፈጥሮ እሱን የፈታንበትና
አንዳንድ ፖለቲካዊ ችግሮች ምላሽ የሰጠንበት ከዛም የድርቅ ችግር የፈታንበት ደግሞ የ1977 መጨረሻ እና 1978 ደግሞ ህዝቡን ማዳን ድርጅቱን ማዳን ሰርፎር ከ78 ጀምሮ የነበረ ደስታ የነበረ የስኬት እንትን በጣም ትልቅ ነበር። ከዛ ምናልባት ሌላው ሊባል የሚችለው የደብረ ታቦር ውጊያ በእኛ ድል ሲጠናቀቅ አጠቃላይ ሀገር አቀፍ ኃይል ሚዛኑ ወደኛ ያጋደለ ያደረግንበትና ከዛ በኋላ ሊያቆመን የሚችል ማንም የደርግ ኃይል እንደማይኖር እርግጠኛ የሆንበት ከዛ በኋላ ቀናት መቁጠር ወራት መቁጠር ብቻ የሆነበት ሁኔታ ደግሞ ትልቅ ስኬት ነበር። እነኚህ ሶስቱ ናቸው። መጨረሻው አዲስ አበባ ስንገባ ነው። ብዙ ሰው ተአምር የሆነበት አንዱ ያለቅሳል፣ ህዝቡም ታጋዩም፣ አንዱ ያብዳል ይጨፍራል፣ አንዱ እውነት አይመስለውም ማመን አቅቶት ይፈዛል። እነኚህ ሶስት አራት መድረኮች ልዩ ደስታ የፈጠሩ ነበሩ መስለኛል። የኔ ህይወት አሁን ሰው ጠቅላላ ሁሉን ነገር ትቼ ማርፍ የሚመስለው ከሆነ እንደዛ አይሆንም። እኛ ለእረፍት የተፈጠርን ሰዎች አይደለም። የስራው አይነት ነው የሚለየው። የእኛ ትውልድ የመስዋዕት ትውልድ ነው የምንለው። ህወሓት ውስጥ ያለ አሁን ኢህአዴግ ውስጥ የነበረ ኢህአፓ ሆኖ በጭፍጨፋ የተበተነ ያ ትውልድ ያን መስዋዕትነት ባይከፍል፣ ያን ጽናትን ባያሳይ፣ ያን መከራና ችግር ባይፋለም ኖሮ ይች ሀገር አሁን ሰላም አትሆን አንድ አትሆን ልትለማ ይቅርና። ስለዚህ በዛ ያለፍን ሰዎች በርካታዎቻችን ምቾት ልንመኛ አንችልም፣ በቃ አንችልም። ተወሰኑት ይኖራሉ ወደዛ ወደዛ የሚያፈነግጡ፣ ግን በዛ መልክ ልንጨርሰው ነው። ስለዚህ አሁንም ትግሉ ይቀጥላል፣ ስራው ይቀጥላል። ሀገር ውስጥ ነው የምሰራው፣ ከሀገር ያልወጣም እዚህ ሆኜ የምሰራው ነው ይበልጥ የሚያግዘው። የድርጅት አመራሮችም እንደዛ ነው የሚያምኑት። ስለዚህ አሁንም ስራ ነው፣ ግን ስራው ለየት ይላል። ኦፕሬሽናል ስራ መሯሯጥ እዛ አይደለም የሚሆነው። ጥናት ነው፣ ስልጠና ነው፣ የጽሁፎች ዝግጅት ነው፣ ልምድ ማስተላለፍ ምክር መስጠት ነው። ይሄ ይሆናል። ስለዚህ ይሄ ስለሚሆን ትኩረቱ ለየት ያለ ትንሽ ጠበብ ያለ ነው፣ ግን የሚፈለግ ስለሚሆን በዚሁ እቀጥላለሁ። ስለዚህ ለራሴም ጊዜ ያገኛለሁ ትንሽ፣ ግን ስራው ላይ ይሆናል። አሁንም ጊዜው ለማንበብ፣ ለመጻፍ፣ ቤተሰብ ጋር ጓደኛ ጋር እንትን ለማድረግ ለመገናኘት፣ ህዝቡ ጋር አንዳንድ ሄደው ወጥቶ ምን አለ ለማግኘት ለማወቅ ጊዜ ይገኛል በተወሰነ ደረጃ፣ ግን በአብዛኛው የስራ ጊዜ ይሆናል ብዬ ነው የምገምተው። ስለዚህ ሀገሬ ውስጥ ሆኜ ህዝቤ ጋር ሆኜ ድርጅቴ ጋር ሆኜ አላማውን ወደፊት እስከ መጨረሻ በህይወት እስካለው ድረስ ማድረገውን አስተዋጽኦ አደርጋለሁ። እንግዲህ ለኢትዮጵያ ህዝብ እና ለመላ ኢህአዴግ አባላት እና ለወዳጆች የሚመኘው መልካም አዲስ ዓመት ያርግልን፣ የሰላም ያርግልን፣ የስኬት የልማት ያርግልን። ያሉን ችግሮች ትርጉም ባለው ደረጃ ተስፋ በሚሰጥ ደረጃ የምንፈታበት ዓመት ያርግልን፣ መልካም ዓመት ይሆንልን ብዬ እመኛለሁ። አመሰግናለሁ።